በዕለቱ የዜና መጽሔታችን አምስት ርዕሰ ጉዳዮችን በትንታኔ እንመለከታለን። አድማጮቻችን፣ ወደ ቀዳሚ ጉዳይ እንሻገር። በኢትዮጵያ ሊደረግ ከሶስት ወራት ገደማ ጊዜ ገደብ ብቻ የቀረው ስድስተኛው ዙር ሀገራዊ ምርጫ ያለምንም የጸጥታ ስጋት እንዲከናወን ቅድመ ዝግጅት ማድረጉን የፌዴራል ፖሊስ ኮሚሽን አስታወቀም። ኮሚሽኑ ዛሬ ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ የምርጫ ኮረጆ የመገልበጥ እንቅስቃሴ የሚያደርግ ማንኛውም አካል አይታለፍም ብሏል። ፖሊስም ከምንጊዜውም የላቀ የገለልተኝነት ሚናውን ይወጣል ሲል ገልጿል። ስዩም ጌቱ መግለጫውን ተከታትሎ ተከታዩን ዘገባ ልኮልናል። በፌዴራል ፖሊስ የወንጀል መከላከልና የወንጀል ምርመራ ዘርፍ ኮሚሽነሮች ዛሬ ለብዙሃን መገናኛ በሰጡት የጋራ መግለጫ በበጀት ዓመቱ ባለፉት 8 ወራት ላይ ተከናውኗል ባሏቸው ነጥቦች ላይ ማብራሪያ ሰጥተዋል። በሀገር ሀብት ላይ ተፈጽሟል በተባለ ወንጀል ክትትል ተደርገው በዚሁ ወቅት ከ4 ቢሊዮን ብር በላይ የሚገመት ሀብት ከማጭበርበር መታደጉንም እንዲሁ ከጎረቤት ሀገራት ጋር በመቀናጀትም የጦር መሳሪያ፣ የአደንዛዥ እጽና ህገወጥ የሰዎች ዝውውርን ለመቀነስ ተችሏል ነው የተባለው። በፌዴራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ እንዳሉት በኮንትሮባንድ ብቻ በዚህን ወቅት ከ1.7 ቢሊዮን ብር በላይ ነው ቁጥጥር ስር የዋለው። አጎራባች ሀገሮቻችን አካባቢ አንዳንዱም ላይ የተረጋገጠ ሰላም ባለመኖሩ ምክንያት ህገወጥ የጦር መሳሪያዎች እንቅስቃሴ በስፋት አለ። በተለይ በሱዳን በመተማ በር፣ ጋምቤላ መስመር፣ በሞያሌ፣ በሶማሌ ዙሪያውን ባሉ ቦርደሮች ላይ ህገወጥ የጦር መሳሪያ እንቅስቃሴ ኮንትሮባንድ በስፋት የሚንቀሳቀስባቸው ቦታዎች ናቸው። የጸረ ኮንትሮባንድ እና የፈጥኖ ደራሽ ፖሊሳችንም በዚያ ላይ አቅዶ በሁሉም በሮች ዝውውሩ እንዲቀንስ የተደረገበት ሁኔታ አለ። በዚህ 8 ወር ብቻ 1.7 ግምት የሚያወጡ ገቢና ወጪ ኮንትሮባንድ ተይዘዋል ማለት ነው። በቀጣዩ ስድስተኛ ብሔራዊ ምርጫ የጸጥታ ችግር እንዳያጋጥምና ከትግራይ ክልል ውጭ ምርጫ የሚከናወንባቸው በመላው ሀገሪቱ አካባቢዎች በቂ ያሉት የጸጥታ ስምሪት እንደሚደረግም ነው የገለጹት። ለዚህ ደግሞ ካለፉት 5 ዙር ምርጫዎች ጠንካራና ደካማ ጎኖች ተመርምረው የሁኔታ ትንተና ተደርጓልም ተብሏል። ከምርጫ በፊት፣ በምርጫ ጊዜ፣ ከምርጫ በኋላ ምን አይነት ስጋቶች ሊገጥሙ ይችላሉ፣ በሚገጥሙ ስጋቶች ላይ እንዴት ልንሰራ ይገባል የሚል ጠንከር ያለ እቅድ የወጣባቸው ሁኔታዎች ናቸው ያሉት። ሊፈጠር የሚችል ችግር እንኳን ካለ በሰከነ መንፈስ እየተመራ እየተገመገመ በፌዴራል ፖሊስ ኮሚሽነር ጀነራሉ የሚመራ የየክልል የፖሊስ ኮሚሽነሮች አባል የሆኑበት በዚያም ስር የተለያዩ ጸጥታን የሚያስከብሩ ነው ዘርፎች አባል የሆኑበት ምርጫውን ፍጹም ሰላማዊ ለማድረግ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። በምርጫ ሂደት የሚያጋጥሙ ችግሮችን የሚፈታ ራሱን የቻለ ችሎት በፍርድ ቤት ደረጃ መቋቋሙን የገለጸው ኮሚሽኑ በሂደቱ ፍጹም ገለልተኛ ሆኖ ጸጥታን ለማስከበር ቁርጠኛ መሆኑንም አብራርቷል። በፌዴራል ፖሊስ የወንጀል ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ጀነራል ዘላለም መንግስቴ የፖሊስም የመንግስት አቋም ይህኑ አሉ። ህዝቡ ያለምንም መዋከብ የፈለገውን አካል እንዲመርጥ የፖሊስ ኃይል ጸጥታውን አስተማማኝ ማድረግ አለበት፣ ገለልተኛ መሆን አለበት። የህዝብ ወንበር ሰርቆ ለመያዝ ኮሮጆ ለመገልበጥ የሚደረግ እንቅስቃሴ ማንኛውም ኃይል ቶሎሬት አይደረግም። ከሀገር ሸሽተዋል የተባለን ሀብት የማስመለስና በወንጀል ይፈለጋሉ ተብሎ በተለያዩ ሀገራት ስላሉ ተጠርጣሪዎች የተጠየቁት ምክትል ኮሚሽነር ጀነራል ዘላለም መንግስቴ በኮሮና ተዋሲ ስርጭት የተገቱ ሂደቶች ቢኖሩም የተቋረጠ ግን አይደለም ብለዋል። ኢትዮጵያ የፈረመቻቸው ፕሮቶኮሎች አሉ። ሸሽቶ ተደብቆ የዘረፈ ኃይል የመቀበል የመስጠት ስራ የተፈራረምነው ፕሮቶኮል ያው ትንት ሊኖራችሁ አይገባም። የጊዜው ጉዳይ ካልሆነ በስተቀር ደረጃውን በጠበቀ መንገድ በኢንተርፖል የትርጉም ስራ፣ የፍርድ ቤት ማዛዣዎች ስለ እያንዳንዱ ተፈላጊ ፕሮፋይል በደንብ ተሰንዶ ተልኳል። ዋስትናችን ህግ ሲከበር ነው። በሀገሪቱ በተለያዩ አካባቢዎች የሚፈጠሩ ግጭቶችን አስቀድሞ መከላከል ለምን እንዳልተቻለ የተጠየቁት የፖሊስ ባለስልጣናቱ የአካባቢዎቹ አሁናዊ ሁኔታ ላይ ማብራሪያ ሰጥተዋል። መተከል ዞንና በትግራይ ክልል የነበሩትን አለመረጋጋት በማስመልከትም ተወስደዋል ያሉትን እርምጃ ሲገልጹ በትግራይ ክልሉ አለመረጋጋት የተጠረጠሩ ከ270 በላይ ሰዎች ምርመራቸው ተጠናቆ ማረሚያ ቤት መውረዳቸውን ገልጸዋል። መተከል ዞን ስላለው ሂደትም ይህን ብለዋል። በመስከረሙ ግጭት 11 መዝገብ ነው ያደራጀ ነው። በታህሳስ በተደገመው መተከል ላይ ግጭት 7 መዝገብ ተደራጅቶ 18 መዝገብ በ1062 ሰዎች ላይ የክስ ቻርጅ ተዘጋጅቶ የደረሰውም አለ እየደረሰውም ያለበት አለ። 3000 የሚወል ታጣቂ ኃይል ቀስቱንም ትጥቁንም ይዞ የገባበት ሁኔታ አለ። ከዛ አካባቢ የተፈናቀሉ ወደ ቦታ የማስመለስ ስራ እየተሰራ ያለበት ሁኔታ ነው ያለው። እንደ ስጋት ደረጃውና እዚህም እዛም የሚሽለኮለክ ኃይል አለ። የእሱን በሚመጥም የኃይል ስምሪት አድርገን ምርጫ ይከናወናል። በማይካድራ የጅምላ ግድያን ፈጽመዋል የተባሉ 137 ሰዎች ላይ ምርመራ ተጠናቀው ለህግ መቅረባቸውን የገለጸው ኮሚሽኑ በሱዳን ስደተኞች ካምፕም በዚህ ወንጀል የተጠረጠሩ ስለመኖራቸውና በሂደት ለህግ ይቀርባሉ ሲልም አመልክቷል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እግድ ተጥሎበታል የተባለው የምክር ቤቱ የስራ አመራር ቦርድ በጠቅላይ ምክር ቤቱ የተላለፈ ውሳኔው ህገ ወጥ ነው አለ።
ቦርዱ አሁንም በስራ ላይ እንደሚገኝና የተጠራው ጠቅላላ ጉባኤም ህግን የተከተለ ነው ሲል ጠቅላይ ምክር ቤቱ ትናንት ላወጣው መግለጫ ምላሽ ሰጥቷል። ሰለሞን ሙጬ ተጨማሪ ዘገባ አለው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ትናንት በጽሑፍ ባወጣው መግለጫ እግድ ተጥሎበታል ባለው የተቋሙ ቦርድ ህገወጥ የጠቅላላ ጉባኤ ጥሪ መደረጉ ሊታወቅ ይገባል ብሎ ነበር። ጉዳዩን የበለጠ እንዲያብራሩት የጠቅላይ ምክር ቤቱንና የዑለማ ምክር ቤቱን ዋና ጸሐፊ ሼህ ቃሲም መሐመድን ጠይቀናቸዋል። የታገደ ቦርድ ድምፅ ለማሰባሰብም ሆነ ጠቅላላ ጉባኤ እንዲደረግ የሚያደርገው እንቅስቃሴ ህገወጥ ነው። የጠቅላላ ጉባኤው ተሰብስቦ ራሱ ቦርዱ የታገደበትን ምክንያት መርምሮ አንድ ውሳኔ እስከሚያሳርፍ ድረስ ራሳቸውን እንደ ጠቅላላ ጉባኤ አባል መቁጠርም የለባቸው ምክንያት ስለታገዱ። ግን የጠቅላላ ጉባኤ አባላት 2/3 ይሁንታ ሰጥተውታል የሚል ነገር ተነስቷል። 2/3 ሊሆን የሚችለው አንደኛ ቦርድ ራሱንም ጨምሮ ነው። ቦርዱ የታገደ ነው። የታገደው እኮ ከመብቱ ከቦርድ አባልነቱ ጭምር ነው። የታገደው የቦርድ አባል ራሱንም ኮንሲደር አድርጎ ነው 2/3 አግኝቻለሁ የሚለው። ስለዚህ ይህንን ለማድረግ ቀድሞ ቦርዱ ኳሊፋይድ አይደለም። ቦርዱንም ለማገድ የጠቅላላ ጉባኤው አባላት ነው ማገድ ያለባቸው የሚል ይሄ ቦርድን ለማገድ ስራ አስፈጻሚው በቂ ነው። በቂ የሚሆንበት ደግሞ ደንብ አለ። በዚያ ደንብ መሰረትም ነው ያገድናቸው። ስለዚህ ቦርዱን ለማገድ ጠቅላላ ጉባኤ ያስፈልጋል የሚል የለም። የቦርድ እግድ የሚለው ውሳኔ ከመተዳደሪያ ደንብ ውጭ ነው፣ ቦርዱን በስራ ላይ ይገኛል የሚሉት የቦርዱ ዋና ጸሐፊ ሀጂ ከማል ሀሩን አሁንም በስራ ላይ እንገኛለን ብለዋል። ከእግድ ጋር የተያያዙ ነገሮች ተብሎ የሚነሱ ነገሮች ከህግ ውጭ የሆኑ ናቸው። የዚህ ተቋም የበላይ አካል ጠቅላላ ጉባኤው ነው። የጠቅላላ ጉባኤ ስልጣን ነው ማንኛውንም አይነት እርምጃ የመውሰድ በዑለማውም ላይ ይሁን በስራ አመራር ቦርዱም ላይ ቢሆን ማለት ነው። ከዛ ውጪ በማናለብኝነት የሚሰሩ ስራዎች ናቸው የአሁኑ ሂደቶች። ስለዚህ እኛ አሁንም ቢሆን ስራ ላይ ነው ያለ ነው። ስራ ላይ እንደመሆናችን ጠቅላላ ጉባኤው ደግሞ ካሉት ውስጥ 2/3 ጠይቀዋል ይሄ ስብሰባ እንዲደረግላቸው ማለት ነው። ምክንያቱም 4 የጠቅላላ ጉባኤ ጥሪዎች በየ6 መደረግ የነበረባቸው ናቸው። እነዛ እንትኖች ተግባራዊ አልሆኑም። ዩኒቲውን የማፍረስ ፍላጎት ያላቸው ስለሆነ አጠቃላይ የዑለማውንና የስራ አመራር ቦርዱን ዲስቴብላይዝ የማድረግ ተቋሙን እንዳይቀጥል የመፈለግ ነገር ናቸው የሚንጸባረቁበት ማለት ነው። ጠቅላላ ጉባኤው እንዳይካሄድ የተፈለገበት ምክንያት ምንድን ነው ያልናቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የዑለማ ምክር ቤቱ ዋና ጸሐፊ ሀጂ ቃሲም መሐመድ ተከታዩን መልሰዋል። ከ30 ሚሊዮን በላይ ሀጅ ለመሄድ ገንዘብ ከፍለው አይሄዱ የቀሩ ሰዎች አሉ። ጠቅላይ ምክር ቤቱ ባለዕዳ የሆነበት በሐጅ ስራ ሂደቱ ብዙ የተፈጸሙ ኢሬጉላሪቲ ይዛሉ። እነዚህን የሚያጣራ የውጭ ኦዲተር በአግባቡ የተሰየመ እሱ ብቻ ሳይሆን ልዩ ምርመራ ቡድንም ተቋቁሞ እውነት የተሰራው ስራ በአግባብና በስርዓት በህግ መሰረት ነው አይደለም የሚለውን መልስ መስጠት ያስፈልጋል። ቦርዱን ወክለው የተናገሩት ሀጂ ከማል ሀሩን በህገ ወጥ መንገድ ወስደውታል ስለተባለው የተቋሙ ማህተምና የደብዳቤ መጻፊያ ወረቀትም ጠይቀናቸው ተከታዩ ምላሽ ሰጥተዋል። ማህተም ድሮም እኛ ጋር የነበረ ነው። ከዛ በኋላ ስራ አስኪያጅ ተቀጠረ። ስራ አስኪያጁን አባረሩት። ከዛ በኋላ መልሶ አስረክበን ስለዚህ እኛ ስራ ላይ ነው ያለ ነው። ማህተሙን በእኛ እጅ ነው ያለው። ይህም በሚመለከት በዚህ ሁኔታ እየቀጠልን ባለንበት ሁኔታ ነው ቢሮ ገባችሁ ምናምን ቢሮ መግባት አለብን። የህዝብ ተወካዮች ነን እኛ። ስለዚህ የሚደረጉት ነገሮች በሙሉ ህጋዊ በሆነ መልክ ነው። የሚፈልጉት ነገር ቢኖር ማህተም መጠቀም ይችላሉ። ከኛም ሄደው በጎን ህገወጥ ሁለተኛ ማህተም በድርጅቱ ስም አስቀርጸው እንደፈለጉ እያተረማመሱ ያሉትን ስራዎች ማስቀጠል ነው የሚፈልጉት። ህገወጥ ስራ አስኪያጅ ቀጥረዋል። ኦዲት እንዲሰራ አይፈልጉም ነበር፣ በጉልበት አሰርተናል። ስም ማጥፋቱ ነው የሚፈልጉት። ለምን? ተቋሙ ተቋም ሆኖ እንዲቀጥል ስለማይፈልጉ ማለት ነው። ከ2/3 በላይ አባላት የተስማሙበትን እነሱ ሪጀክት ሊያደርጉት አይችሉም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አባላት አሁን የጠራነው ጠቅላላ ጉባኤ በክልሎችም ተቀባይነት ያገኘ ነው ይላል። የፊታችን ቅዳሜና እሁድ የጠራውን ጉባኤም ለማድረግ ዝግጅቱን ማጠናቀቁን ገልጿል። የተቋሙ የዑለማ ምክር ቤት በበኩሉ ይህንን ውጥን ከትናንቱ መግለጫ ጋር አያይዞ ውድቅ ማድረጉና ህገወጥ ማለቱም ይታወሳል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ባልደራስ ለእውነተኛ ዲሞክራሲ ባልደራስና የአማራ ብሔራዊ ንቅናቄ አብን ፖለቲካዊ ትብብር ለማድረግ ከስምምነት መድረሳቸውን አስታወቁ። ፓርቲዎቹ በቀጣዩ ምርጫና በሌሎች በድርድር በተስማሙባቸው ዓላማዎች ላይ በጋራ ለመስራት ተስማምተዋል። ፓርቲዎቹ በጋራ ባወጡት መግለጫ አላግባብ ታስረዋል ያሏቸው የባልደራስ አመራሮች በአስቸኳይ እንዲፈቱም ጠይቀዋል። የአዲስ አበባው ዘጋቢያችን ዮሐንስ ገብረ እግዚአብሔር ተጨማሪ ዘገባ ልኮልናል። ትብብሩ ለቀጣይ እንዲፈጠርና እንዲጎለብት ለምንፈልገው ሀገራዊ የበጎ ኃይሎች ጥምረት እርሾ ሆኖ እንዲያገለግል የታለመ ነው ሲል የጋራ መግለጫው ይጠቅሳል። በአብን ሊቀመንበር አቶ በለጠ ሞላ ከተነበበው የጽሑፍ መግለጫ በጥቂቱ እናስደምጣችሁ። የሀገራችን ኢትዮጵያና የመላ ሕዝቧ ሰላማዊ መኖሪያ ሆና ዘመናትን የተሻገረችው አዲስ አበባ መደበኛና ነባር ምልከታ ሊቸራ ሲገባ ከልቦለድ የመነጨ የዘረኞች የልዩ ጥቅም ቀንበር ጊዜ በረዘመ ቁጥር የህግና ፖለቲካ ቋጠሮ እየጠበቀ መምጣቱና ይዘቱ በኦሮሚያ ክልል አስተዳደርና በአዲስ አበባ መስተዳደር ስምምነት እንደሚወሰን በተሻሻለው ቻርተር መደንገጉ ከተማዋንና ህዝቧን ከአንድ ወገን በተሰባሰበ የፖለቲካ ኃይል ይሁንታ ፍጹም ቁጥጥርና ጥበቃ ስር ለመዋል የተወሰነ መሆኑ ያሳያል። አብንና ባልደራስ ይህን አምባገነናዊ ፍትህ አልቦ ዘረኛ አግላይና በመጨረሻም የግጭትና የብሔራዊ ደህንነት አደጋ የሆነ አፍራሽ እንቅስቃሴ በጋራ ተሰልፈው ለመታገል ከስምምነት ላይ ደርሰዋል። በዚህ መነሻነት ዴሞክራሲያዊ ስርዓትን እውን ለማድረግ ለሚደረገው ትግል በመጪው ሀገራዊ ምርጫ የመራጮችን የጋራ ፍላጎትና ራዕይ ለማሳካት የአማራ ብሔራዊ ንቅናቄ አብን እና ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባልደራስ በጋራ የምንሰራበት የፖለቲካ ትብብር ፈጥረን ለመስራት መወሰናችንን ለመላው ሀገር ወዳድ ኢትዮጵያውያን ለመላው አማራ ህዝብና ለአዲስ አበባ ህዝብ ስናበስር በታላቅ ደስታ ነው። የባልደራስ ለእውነተኛ ዲሞክራሲ ምክትል ሊቀመንበር አቶ ጌታነህ ባልቻ ከጋዜጠኞች የቀረቡ ጥያቄዎችን መሰረት አድርገው ተከታዩን አክሏል። ይህ ተረኝነት ጋር በተያያዘ በተለይ ባልደራስ በተደጋጋሚ ጊዜ የሚያነሳው ከአለፈው ከሁለት ዓመት ጊዜ ጀምሮ አዲስ አበባ ላይ የኦሮማ ትግል አዲስ አበባን ለመሰልቀጥ እያደረገ ያለው ጥረት መቆም አለበት፣ መታገል አለብን በሚል ባልደራስ የተመሰረተበትና በዋናነት ስታገል ከነዚህ ውስጥ ማሳያዎች ብዙ ነገሮች መጥቀስ እንችላለን። የዲሞግራፊ መቀየሩ፣ ቤቶች መፍረሳቸው፣ መታወቂያ በብዛት መታደሉ፣ ከዛም አልፎ ደግሞ መሬት በወረራ ተረኛ ነኝ እኔ የሚል እየወረረ መሆኑን ጭምር በተደጋጋሚ ባልደራስ ሲገልጽ ያሳይ ቆይቷል። ይሄንንም ስንታገል ነበር። ይሄ ከተማ ከዛም አልፎ አሁን የልዩ ጥቅም ብቻ ሳይሆን ባለቤትም ጭምር እኔ ነኝ የሚል ኃይል መጥቶበታል። ስለዚህ በአንድ በኩል ባለቤት እኔ ነኝ የሚል፣ በሌላ ህገ መንግስቱ ላይ ጭምር የሰፈረ ልዩ ጥቅም ይገባኛል የሚል ያለበት ይሄኛው ከዚህ ቀደም በወረቀት ላይ ከነበረው አልፎ አሁን ግን በተግባር መሬት ላይ እያየ ነው። ይህንን አስቁመን አዲስ አበባ የአዲስ አበባ ነዋሪ የአዲስ አበባ ነዋሪ መሆን አለባት በሚል ስንሰራ ነበር። በአዲስ አበባ ህዝብ ላይ ተጫነ ያሉት የመከራ ቀንበር እንዲወገድ በጋራ ትብብር ለመታገል በቁርጠኝነት መነሳታቸውንና የባልደራስ አመራሮች በአስቸኳይ እንዲፈቱም ጥሪ አድርጓል። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። በሲዳማ ክልል የኮሮና ወረርሽኝ በከፍተኛ ደረጃ እየጨመረ ቢመጣም ህብረተሰቡ አሁንም ጥንቃቄ እያደረገ እንዳልሆነ እየተነገረ ነው። የክልሉ የህብረተሰብ ጤና ኢንስቲትዩት ዛሬ ባወጣው መግለጫ እንዳስታወቀው በክልሉ ለተጋላጭ የህብረተሰብ ክፍል ክትባት መስጠት ቢጀምር የተዋሲው ስርጭት ግን አሁንም አሳሳቢ ነው። በጉዳዩ ላይ ተጨማሪ መረጃ እንዲሰጠን የሐዋሳ ወኪላችን ሸዋንግዛ ወጋየሁን ከደቂቃዎች በፊት በስልክ አነጋግሬው ነበር። ሸዋንግዛው፣ እንግዲህ እንደምናስታውሰው ሰሞኑን በሲዳማ ክልል የኮሮና ተዋሲ በስፋት መጨመሩን በተመለከተ የጤና ሚኒስቴር መግለጫ ማውጣቱ ይታወሳል። ዛሬ ደግሞ የክልሉ የህብረተሰብ ጤና ኢንስቲትዩት ተጨማሪ መግለጫ ማውጣቱን ሰምተናል። እንደው ኢንስቲትዩቱ በተለየ መልኩ ያነሳቸው ጉዳዮች ይኖሩ ይሆን? አመሰግናለሁ ታምራት። እንግዲህ አንተም እኔም ሆን አድማጮቻችን እንደምናስታውሰው ትናንትናና ከትናንት በስቲያ የፌዴራሉ ጤና ሚኒስቴር በሰጠው መግለጫ የሲዳማ ክልል በሀገሪቱ ካሉት የክልል መንግስታት ውስጥ በኮቪድ-19 ተዋሲ ስርጭት የቀዳሚነቱን ስፍራ ወይም በስፋት እየታየ እንደሚገኝ ባወጣው ሪፖርት ገልጾ እንደነበረ ይታወሳል። ያን አስመልክተው እንግዲህ ዛሬ የሲዳማ ክልል የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ማቴ መንገሻ ጋዜጣዊ መግለጫ ሰጥተው ነበረ ዛሬ ቀትር ላይ። እሳቸውም እንግዲህ ይሄንኑ
በፌዴራል ደረጃ የወጣውን አሃዝና መረጃ የሚያጠናክር መግለጫ ነው የሰጡት። እሳቸው እንዳሉት እንግዲህ በክልሉ ባለፉት 9 ወራት ወደ 57,690 ሰዎች ምርመራ ተደርጎላቸዋል። ከነዚህም ውስጥ እንግዲህ ወደ 5,086 ያህሉ ሰዎች በውስጣቸው የኮሮና በሽታ አማጭ ተዋስ እንደተገኘባቸው ነው ዋና ዳይሬክተሩ በመግለጫቸው የጠቀሱት። እነኚህ እንግዲህ 90% ያህሉ ከነኚህ ከተያዙት መካከል 90% ያህሉ አገግመው መውጣታቸውን ገልጸዋል። ነገር ግን 96 ያህሉ ህይወታቸውን ማጣታቸውን በዚህ በሽታ ነው የተጠቀሱት። ከሟቾቹ መካከል 81 በህክምና ተቋማት ውስጥ ሲሆን ህይወታቸው ያለፈው፣ 15 ደግሞ ህይወታቸው ካለፈ በኋላ በአስክሬናቸው ላይ በተደረገ ምርመራ አሟሟታቸው በኮቪድ መሆኑ የተረጋገጠበት ሁኔታ ነው ያለው። ኢንስቲትዩቱ ዋና ዳይሬክተር እንደገለጹት ከሆነ በሽታው በተለይ ከቅርብ ጊዜ ወዲህ በጣም እያሻቀበ የስርጭት አድማሱንም እንደዚሁ እያሰፋ መምጣቱን በአሃዝ በማስደገፍ ገልጸዋል። በወራትም በማንች ገልጹ ጥር ላይ ወደ 6.2% ነበረ የዚህ በኮቪድ በሽታ የመያዝ ምጣኔ፣ የካቲት ላይ ወደ 16% ደረሰ። አሁን በያዝነው ወር መጋቢት በስምንት ቀናት ውስጥ 39% ደርሷል ነው የሚሉት የዚህ የመያዝ ምጣኔ ወይም ባለሙያዎቹ ቋንቋ ፖዚቲቪቲ ሬት ነው የሚሉት ፖዚቲቪቲ ሬሾ ነው የሚሉት። ያ ማለት እንግዲህ ከመቶ ሰዎች መካከል 39 ያህሉ የኮቪድ አማጩ ተዋሲ በውስጣቸው አለባቸው ተብሎ ነው የሚገመተው ማለት ነው። በህክምና ቋንቋ እንግዲህ እንደው ከእናንተ እስከ ጋዜጠኞች ምናልባት እነሱ መግለጫ በሚሰጡበት ወቅት ያነሳችኋቸው የጠየቃችኋቸው ጥያቄዎች አለ? አዎ፣ እንግዲህ የእሳቸውን መግለጫ ተከትሎ በርከት ያሉ ጥያቄዎች ተነስተዋል። በቅርብ ክሽታው በከባድ ሁኔታ እንዲስፋፋበት የቻላባቸው መሰረታዊ ምክንያቶች ምንድን ናቸው? እንዲሁም ደግሞ ከኮቪድ ክትባት ጋር በተያያዘ ክትባቱ የክልሉ ባለስልጣናትና ለቤተሰቦቻቸው ነው እየተሰጠ ያለው የሚል ቅሬታ ከህብረተሰቡ እየቀረበ ነው እና በዚህ ረገድ ምን አስተያየት አለው? እንዲሁም ደግሞ ይሄ ሁኔታ በዚህ የሚቀጥል ከሆነ ምን አይነት እርምጃ ለመውሰድ ተዘጋጅታችኋል? የሚሉና ሌሎች ተያያዥ ጥያቄዎች ቀርበውላቸው ነበር ከጋዜጠኞቹ። ለበሽታው ከቅርብ ቀናት ወዲህ መሰራጨት ምክንያት ያደረጉት ህብረተሰቡ ለበሽታው የሚያደርገው ጥንቃቄ እየተዘናጋ የመምጣት ሁኔታ መኖሩን ነው። እንዲሁም በአንዳንድ የሃይማኖት ተቋማት አካባቢም የኮሮና በሽታ የለም ጣን ነው የሚል የተሳሳተ አመለካከት በስፋት መኖሩ፣ በተለይም ደግሞ የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ በትራንስፖርትና በአንዳንድ የህዝብ እንቅስቃሴዎች ላይ መዘናጋት፣ ትርፌ መጫን፣ ማስክ፣ የአፍ መሸፈኛ ጭንብሎችን ያለመጠቀም እነኚህ ለበሽታው መስፋፋት ምክንያት ናቸው ተብሎ ይታሰባል የሚል ምላሽ ነው የሰጡት። ከክትባት ጋር ተያይዞ ከህብረተሰቡ የሚነሳውን ቅሬታ በተመለከተ ዋና ዳይሬክተሩ አስተባብለዋል። ለክልሉ ባለስልጣናትና ለቤተሰቦቻቸው ነው እየተሰጠ ያለው የሚባለው መሰረተ ቢስ ቅሬታ ነው። የክልሉ ባለስልጣናት ክትባቱ ሲጀምር ኦፊሴላዊ ለማድረግ ለማስጀመር ያህል በዛ ስነ ስርዓት ላይ ተከተቡ እንጂ ሌላ የተለየ ትርጉም ሊሰጡ አይገባም። ከዛ በኋላ በመክፈቻው ዕለት ባለስልጣናቱ ወይም የክልሉ ኃላፊዎች ከተከተቡ በኋላ የኮቪድ ናቸው ተብለው ተጋላጭ ናቸው ተብለው የሚታሰቡ የግልና የመንግስት የህክምና ባለሙያዎች ነው በአሁኑ ሰዓት እየተሰጠ የሚገኙ በሚል ምላሽ የሰጡበት ሁኔታ አለ። ከመግለጫው እንውጣና እንደው ተዘዋውረ በተመለከትካቸው የሐዋሳ ከተማም ይሁን በሲዳማ ክልል ሌሎች አካባቢዎች ሊሆን ይችላል ስርጭት አድማሱ መስፋቱን የሚያሳዩ መረጃዎች ከወጡ በኋላ በህብረተሰቡ ያለው የጥንቃቄ ሁኔታስ እንዴት ተመለከተ? በነገራችን ላይ ታምራት፣ በሲዳማ ክልል የዚህ የመያዝ ምጣኔው 39% ይሁን እንጂ ስፔሲፊካሊ አዋሳን በተመለከተ 60% ነው። ከመቶ ሰው 60 የሚሆነው ለበሽታው ተጋላጭ ሆኗል ወይም ተይዟል ተብሎ ነው የተሰላው። እና ሐዋሳ ላይ እንግዲህ መንግስት ያለውን ስጋት የክልሉ መንግስት የከተማዋ የሐዋሳ ከተማ አስተዳደርም ያለውን ስጋት በዚህ መልኩ ቢገልጽም ያለው ጥንቃቄና እንዝላልነቱ አሁንም እንደቀጠለ ነው። ከትናንት በስቲያ በእኛም ጣቢያ ባስተላለፍነው ዘገባ ላይ እንደዚሁ አስተያየት ለመጠየቅ ሞክሬ ነበረ። እንደምታስታውሰው ብዙዎቹ ከእኛም ጭምር መዘናጋት አለ፣ ጥንቃቄ የሚባል ቀርቷል፣ ማስክ የሚባል የለም፣ በርካታ ሰዎች እንደ ጌጥ በእጃቸው ላይ ሰክተው ነው የሚሄዱት፣ እንደ ቦርሳ በእጃቸው ይዘው ነው የሚሄዱት፣ የአፍና
የአፍንጫ መሸፈኛ ጭንብሎችን እና በከተማ አካባቢ በህዝብ ማመላለሻ ትራንስፖርቶችን ላይም ትርፍ ሰዎችን የመጫን ጥንቃቄ ያለማድረግ አሁንም ጎልቶ ነው የሚታየው እና መንግስት የከተማው መንግስትም ይሁን የክልሉ መንግስትም ይሁን ስጋቱን እየገለጸ ቢገኝም በህብረተሰቡ በኩል አሁንም ብዙ የሚታይ ለውጥ አላየሁኝም በተዘዋወርኩባቸው አካባቢዎች እና ብዙ የሚቀሩ ስራዎች ይኖራሉ ብዬ ነው የማስበው። መልካም ባልደረባችን ባንግዛው ወጋየው ከሐዋሳ ከተማ ለነበረን ቆይታ ከልብ አመሰግናለሁ። የአውሮፓ ህብረት አባል ሀገራት የደም መርጋት ችግር እያስከተለ ነው በተባለለት የአስትራዜኔካ ክትባት ጉዳይ ላይ ከስምምነት መድረስ አለመቻላቸው ተገለጸ። ክትባቱን ለ11 ሚሊዮን ዜጎቿ የሰጠችው ብሪታንያ በአንድም ሰው ላይ የደም መርጋት ችግር አለማስከተሉን አስታውቃለች። የህብረቱ አባል ሀገራት ደግሞ ለ5 ሚሊዮን ሰዎች ክትባቱን ሰጥተው በ30 ሰዎች ላይ የደም መርጋት ችግር ተከስቷል። ይህንኑ ተከትሎ ጀርመን፣ ፈረንሳይና ጣሊያን ክትባቱ እንዳይሰጥ ሲያግዱ፣ ሌሎች ግን ክትባቱን በመስጠት የገፉም እንዳሉ ተነግሯል። ገበያው ንጉሴ ከብራስል ተከታዩን ዘገባ አጠናክሯል። የአውሮፓ ሀገሮች በክትባት የኮቪድ-19 ወረርሽኝን ለመከላከል እያካሄዱት ባለው ዘመቻ በምርትና ስርጭቱ ላይ እየተወዛገቡ መቆየታቸው የሚታወስ ሲሆን በአሁኑ ወቅት ደግሞ በተለይ አስትራዜኔካ በተሰኘው ክትባት ደህንነት ላይ ልዩነት ፈጥረዋል። ክትባቱ የደም መርጋትን ሊያስከትል ይችላል በሚል ጥርጣሬ እስካሁን አይስላንድንና ኖርዌይን ጨምሮ 19 የአውሮፓ ሀገሮች ክትባቱ ለጊዜው እንዳይሰጥ መወሰናቸው ታውቋል። አገሮቹ ክትባቱ እንዳይሰጥ ያገዱት ጥቂት ሰዎች ክትባቱን ከወሰዱ በኋላ የደም መርጋት ችግር የታየባቸው ስለሆነ ችግሩ በትክክል ከክትባቱ ጋር የተያያዘ ስለመሆን አለመሆኑ እስከሚጣራ ለጥንቃቄ እንደሆነ አስታውቀዋል። ጀርመን፣ ፈረንሳይና ጣሊያንም ከነዚህ ክትባቱ እንዳይሰጥ ካገዱት አገሮች ውስጥ ናቸው። ብሪታንያ፣ ቤልጅየም፣ ቼክ ሪፐብሊክና ሌሎች ደግሞ ክትባቱ ተከሰተ የተባለው ችግር የሚያስከትል ስለመሆኑ አልተረጋገጠም በማለት የክትባት መርሃ ግብራቸውን አላስተጓጉሉም። በአውሮፓ ህብረት ሀገሮች እስካሁን በጠቅላላው 5 ሚሊዮን ሰዎች የአስትራዜኔካ ክትባት የተሰጣቸው ሲሆን ከእነዚህ ውስጥ በ30 ሰዎች ላይ ብቻ የደም መርጋት ችግር ታይቶባቸዋል ተብሏል። በብሪታንያ ደግሞ 11 ሚሊዮን ሰዎች ክትባቱን የወሰዱ ቢሆንም ችግሩ ግን እስካሁን በአንድም ሰው ተከስቶ እንዳልታየ ነው የተገለጸው። የአስትራዜኔካ ክትባት አምራች ኩባንያ ብቻ ሳይሆን ሌሎችም በክትባቱ ምክንያት የመጣ የደም መርጋትም ሆነ ሌላ በሽታ ስለመኖሩ ምንም የተጨበጠ ማስረጃ የለም እያሉ ነው። የዓለም የጤና ድርጅትና የአውሮፓ የመድኃኒት ኤጀንሲም በክትባቱ ምክንያት ተከስቷል የተባለውን ችግር እያጠኑ ቢሆንም እስካሁን ግን ክትባት በወሰዱ ሰዎች ላይ ተከስቷል የተባለውን ችግር በትክክል በክትባቱ ምክንያት የመጣ መሆኑን ማረጋገጥ እንዳልተቻለ ነው የገለጹት። የክትባቱና በሽታውን ግንኙነት ወይም ክትባቱ የደም መርጋት ወይም ሌላ ችግር ሊያስከትል የሚችል ስለመሆኑ የሚደረገው ጥናት አሁንም የሚቀጥል መሆኑን ያስታወቁት ሁለቱ የጤና ድርጅቶች ከወዲሁ ግን ትክክለኛ መረጃ ባልተገኘበት ሁኔታ መንግስታት ክትባቱ እንዳይሰጥ ማቀዳቸው ትክክል አይደለም ሲሉ፣ እንደዚህ አይነቱ እርምጃ በየአገሮቻቸው ያለውን የኮቪድ ወረርሽኝ የበለጠ እንዲስፋፋ እንዳያደርገው ያላቸውን ስጋት ገልጸዋል። የአውሮፓ የመድኃኒት ቁጥጥር ተቋም ዳይሬክተር ወይዘሮ ኤመር ኩክ ማክሰኞ ዕለት በሰጡት መግለጫ ድርጅታቸው ተከሰተ በተባለው ችግር ላይ የሚያደርገውን ጥናት አጠናቆ ውጤቱን ሐሙስ ዕለት ይፋ እንደሚያደርግ ገልጸው እስካሁን ግን የደም መርጋትም ሆነ ሌላ ከክትባቱ ጋር የተያያዘ ችግር ስለመኖሩ የተረጋገጠ መረጃ የተገኘ አለመሆኑን አስታውቀዋል። ወይዘሮ ኤመር በሚሊዮን የሚቆጠሩ ሰዎች በሚወስዱት ክትባት እንደዚህ አይነት የተለየ ሁኔታ ሊከሰት እንደሚችል መጠበቅ የሚያስፈልግ መሆኑንም አስገንዝበው ክትባቱን የመውሰዱ ጥቅም ግን ከጉዳቱ በእጅጉ የሚበልጥ መሆኑን አስገንዝበዋል። የዓለም የጤና ድርጅትም ክትባቱ ሊያስከትል ይችላል ስለተባለው ተጓዳኝ ህመም ማስረጃ ያልተገኘ መሆኑን አስታውሶ አገሮች በአስትራዜኔካ የሚሰጡትን ክትባት ማቆማቸው የሚደገፍ እንዳልሆነ አስታውቋል። የድርጅቱ ምክትል ዳይሬክተር ዶክተር ማሪያ አንጌላ ሲማው በሰጡት መግለጫም በአሁኑ ወቅት ክትባቱን መውሰዱ ጠቃሚና አስፈላጊ መሆኑን አስገንዝበዋል። በአሁኑ ወቅት የምንሰጠው ምክረ ሀሳብ የአስትራዜኔካም ሆነ የሌሎች ክትባቶች ጥቅም ሊከተሉ ይችላሉ ከሚባሉ ተጓዳኝ ህመሞች ወይም ችግሮች በእጅጉ እንደሚበልጥ ነው በማለት ምንም ይሁን ምን በአሁኑ ወቅት የኮቪድ ወረርሽኝ እያስከተለ ካለው ሞትና ህመም የሚበልጥ ችግር እንደሌለ አስገንዝበዋል። በአስትራዜኔካ ክትባት ላይ የተሰራጨ ያለው ወሬ ሰዎች በክትባቱ ላይ በተለይም በአስትራዜኔካ ክትባት ላይ
ጥርጣሬ እንዲያድርባቸውና እምነት እንዲያጡ እያደረጋቸው እንደሆነ እየተገለጸ ነው። ወረርሽኙ አሁንም በሰፊው ተሰራጨና የሚያደርሰው ጉዳትም እየጨመረ በሄደበት ወቅት እንደዚህ አይነቱ ያልተረጋገጠ ወሬ ወረርሽኙን ለመከላከልና ለማጥፋት በሚደረገው ትግል ተጨማሪ ተግዳሮት መፍጠሩ የማይቀር ሆኗል። የደም መርጋት ችግር በማናቸውም ጊዜና በማንም ላይ በተለያዩ ምክንያቶች ሊከሰት የሚችል መሆኑን የሚናገሩት የዘርፉ ባለሙያዎች በሽታውን በሳይንሳዊ ጥናት ሳያስደግፉ ከአስትራዜኒካ ወይም ሌላ ክትባት ጋር በማገናኘት የተሳሳቱ መረጃዎችን ማሰራጨቱ ህብረተሰቡ በክትባቶች ላይ እምነት እንዳይኖረው ሊያደርግ ይችላል በማለት ስጋታቸውን ይገልጻሉ።